በተለይ በዚህ ባለፉት ሁለት ቀናት በተለያዩ የማህበራዊ ረገጾችና አንዳንድ ሚዲያም የመልቀቂያ ጥያቄ ስለመጠየቅ የሚመለከቱ ዜናዎች ሲወጡ ተስተውሏል። ይህንን በሚመለከት እስካሁን ያለውን ሁኔታ ባጭሩ መግለጽ ስላስፈለገ ነው። የህዝብ ተወካዮች ምክር ቤት እንደ አባሉኝ የተመረጨ ያለው የህዝብ ተወካዮች ምክር ቤት አፈጉባኤ በመሆንም እያገለገልኩና እያገለገልኩ ቆይቻለሁ። አሁን በደረስኩበት ደረጃ እንደ ህዝብ በዚህ ኃላፊነት ለመቀጠል የማስችሉን ምክንያቶች መኖራቸውና ፍላጎቱም ስላለልኝ ለመልቀቅ ድርጅቴንና የህዝብ ተወካዮች ምክር ቤትን ጠይቄያለሁ። ድርጅቴና ተወካዮች ምክር ቤት ሁኔታውን አይተው ህጋዊ መስመሩን ተከትሎ ጥያቄ ተገቢ ምላሽ ያገኛል። ጥያቄ ተገቢ ምላሽ ያገኝ የምክር ቤት አፈጉባኤነቴን ለመልቀቅ የፈለኩባቸው ምክንያቶች በዝርዝር ለህዝብ አስረዳለሁ። እስከዛ ጊዜ ድረስ ግን እንደማንኛውም የህዝብ ኃላፊነት የምክር ቤት ስራዬን እቀጥላለሁ። ባጭር ጊዜ ምላሽ አግኝቼ ጥያቄ የተሳካ ይሆናል ብዬ አምናለሁ። ጥያቄ ከህዝብ ተወካዮች ምክር ቤት አፈጉባኤነት የመልቀቅ ቢሆንም የመረጠኝንና ያስመረጠኝን የመረጠኝን ህዝብና ያስመረጠኝን ድርጅት ስለማከብር በህዝብ ተወካዮች ምክር ቤት አባልነት እቀጥላለሁ። ከዛ ውጪም ለህዝብ ይጠቅማል በሚላቸው ስራዎች ባለኝ ጊዜ ተሰማርቼ ማገልገል ይሆናል። ይሄው እንዲታወቅ ከዚህ ውጪ ያለው ነገር ወደፊት ጥያቄዎቹ ምላሽ ያገኙ በዝርዝር የሚቀርቡ መሆኑን በዚህ አጋጣሚ መግለጽ ወዳለሁ። አመሰግናለሁ።